ይህን ይኸው። ያልኩበትን ተቀርጾ የወጣውን ነው የምታውቁት። ቴክስት ሌለ ስለዚህ አድርጉልኝ። እስቲ ፊራ ሁለት ልጆች ባለሀብት የወንድ ነው፣ አናግሪው ሁለት በደንብ። ቆይ ላናግር። ሁለት ልጆች የሳሪት ልጆች ታግተዋል ሊቢያ ላይ እና የጠየቁት ብር ቪዲዮ ጓደኛዬ ነው ይዞ መጥቶ ሮሚ እያለቀሰ ስትረስ ሆኖ ቪዲዮ አሳየኝ እየተገረፉ እና የጠየቁት ብር ኦልሞስት ሁለት ሶሻል ሚዲያ ላይ ወጥተው የአዲስ አበባ ልጅ ጀምረዋል እና እኔ ቸርች ሁሉ አነጋግሬ ድሮ ቸርች ዝም ብለህ ሄደህ ትለምናለህ። አሁን ግን ማመልከቻ አስገብተህ ተፈቅዶ ተነጋግረው ነው የእውነታውን አሳይተህ ምናምን እና ኖ በጣም ደግ ግን በላይ አይመለከትም። ዳልቻ የኔ ብራዘር ነው፣ አይመለከትም። ተዋቸው ሌሎቻችሁ ዝም በላቸው። እንዳትናገሩ፣ ዳልቻ እና እኔ በስልክ ነው የምናወራው። ደግሞ ያንን ነገር ደርሼበታለሁ፣ ዳልቻ ነግራለሁ በውስጥ ማን እንደሆነ ያንን ነገር ሲያደርግ እንደነበረ አፈላልጌ ደርሻለሁ፣ እነግርሃለሁ። ብሮ ፈጣሪ ምስክሬ፣ አንተ ካልከው ጋር ምንም አይገናኝም። አውል ቴዩ ወዳጅ መሳይ ጠላቶች አጠገብ እንዳሉ እነግርሃለሁ። አውርቴ ሮማን ይቅርታ ኤኒዌይ፣ ወደ ገደለው ስገባ ምንድን ኦሮሞ ነው ጉዳይ በኢትዮጵያ ጉዳይ በሙሉ ይቅርታ ጠይቃለች። ስለዚህ ሮሚም ተፋቷት እያንዳንዳችሁ። ተዋቸው ይቅርታ፣ የራሳችሁ ጉዳይ። ችግር ይቅርታ የለብኝም። ጠይቃ ተዋቸው። ምንድን ነው እነዚህ ልጆች ያንን ሲልኩልኝ፣ ሌላ ደግሞ ታውቃለህ ችግር አይነት ሲልኩልኝ እና አሁን ጥያቄ መልሽ ቴክስ ብለን ያረኩልህ ሀብታም ወዳለ ያልኩበት ሪዝን እኔ ፐርሰናል የምኖርበት ቸግሮኝ አይደለም። እኔ ዘጭ ብዬ ነው የምኖረው ታውቃለህ። እኔ ሳህኑ ራሱ ዲዛይነር ካልሆነ አይበላልኝም። ነገር ግን እኔ ለዚህ ህዝብ ለመድረስ እኔ ገንዘብ የለኝም። ያ እየመጣ እንዲሆን የችግር አይነት ያወራሉ እና ምን አለ ሀብታም ባገባ። እንደምታውቀው ሻላሙዲንን ቴክስ አድርጋቸው የአሁኑ ፎቶ ፊታቸው ወርዷል፣ አልፈልጋቸውም። ከዛ ወርቁ አይተ ነው። አንድ ደግሞ የጉራጌ ባለ ሀብት አለ፣ እነሱ ማየት ጀመሩ። ገባ ቢቸግረኝ እነሱን አግብቼ ለእነዚህ ከደረስኩ እንጂ እኔ ወርቁ አይተ ነውን አውቀው አይደለም። ወሬቨር ኢት አይ ነው ለጨዋታ ነው ገብቶኛል። አሁን እኮ ጨዋታ ነው። ይህኔ ወርቁ አይተ ነው ደርሶ እያስፈለገኝ ይሆናል። አሁን ሮሚ አደረግ አረጋግ በመዳን ያለ ወይ ልቤን አደረግ ይጠይቅሽ ፍራውዬ፣ እኔ የፈለግኩት እነዚህ ኢትዮጵያኖች ታግተው በጣም ያሳዝናሉ። የአዲስ አበባ ልጆች ለብር ብለው ታግተዋል እና እነሱ ሁሉ ነው ስለታገቱት ገለመላ አያወጣኝም። እሱን በቃ በዛ የተነሳ ነው እና አይመለከተኝም። እኔ ስለታገቱ ጅኒ ቆለጥ እች ፈራው አላገባም። ማን ፊራ እንዴት ነው አላገባም? ሲንግል መንሱር ራሱ እንደሚወደኝ ሰምቻለሁ። መንሱር እምነቱ ሲንግል ነው። ፍላው ፊራ ጠይቅ ወይኔ፣ እኔ ቆንጆ ታድጌ እግዚአብሔር። ይህማ ዛሬ በቃ የኔ ቀን ነው በለኛ። አቤት ይሁን ማኛ፣ ከአንተ ጋር በመታረቄ ከግራ ጎን የወጣውን ሰው እዚሁ አገኘሁት። ከግራ ጎንሽ እሱን የወጣው አንቺ ነሽ ርስ ነው እንጂ ሴት ልጅ እኮ ግራ ጎን የምትወጣው አንቺ ነሽ። ይኸውልሽ፣ አይሽ መንሱር ቪዲዮ አበራ፣ መንሱር ቪዲዮ አበራ። በቪዲዮ ውጣ አንተ የተመጣ ለመንሱር ደግሞ እግዚአብሔር ሻላሙዲን ያልተቀቡትን ሽቶ ከለንደን ልልክ ለፕሮሚስ ገብቼለታል። ላኪለታ ምንድነው? ስንት ዓመት ነው የሚጠብቀው? ኦ የሚሄድ ሰው ማግኘት አለ። ዝም ብሎ በእንትን የግል ፕሌን አለ ይመስለ እንዲሆን ይማኛ ደግሞ ጭምጭምታ ሰ የሚያመጣ ሰው አለ የሚያመጣ ሰው አለ። ችግር የለው። አይ ቁም ነገረኛ አገናኘኝ። አስወርት ጎል ልክላል። ሮሚ አትታማም። አይስወር በቁም ዋናው ነገር ታማም። ዋናው ነገር ምናፋን ነው እንጂ ያልቻል ነው። ቁም ነገርማ አንደኛ ናት። በዚህ መድረክ ላይ እኔ አሁን ላይቭ ላይ ነበርኩና አጋጣሚ ወጥቼ ወደ ገብቼ ልተኛ ቱታ ልቀይር ስል ሮማንን ሳያት አይኔ ነው ሰውዬ በቃ እንደዚህ አይነት ልብ ነው የሚያስፈልገው። ሶሻል ሚዲያው እንደዚህ አይነት ልብ ነው የሚፈልገው። መተው ኖ ኖ ሮሚን ያለነው በቀደም ተቆጥሩጄ ፍቅር ይዝ የሚያስፈልገው እኮ ለዚህ ነው። ገባ ልንገር መንሱሬ፣ ለምን እሷ እንዳልተቀየምኩት አጋጣመችው። እኔ ልንገር ምክንያቴን፣ እናቴን፣ ልጆቼን፣ ሚስቴን ምንም አልተናገረችም። አንድ ነገር እኔን ነው የለጠለጠችኝ። ያንተም ደግሞ አላት ሸቀጥ ጋለሪ ላይ ተቀምጣል ታውቃለህ። ያንተም ሜኔም ስላለ የመንሱርማ ደርሶኛል። በስማ ደስ የምለኝ ግን እግዚአብሔር
የኦሮሞ ልጆች ግን ያስከበራችሁ ማን እንደሆነ ታውቃላችሁ? ቶሎሳ ነው። የቶሎሳ ከአንዴም ሁለቴ ወጥቶ የበቃ ኦሮሞ የተባለ ለንደላ ማን ውድ ነው እንዴ! እግዚአብሔር ይመስገን ነው የሚያስብለው።